ፋንታስቲክ ተመልካቾች እንደምን አመሻችኋል። ይህ ትግራይ ቴሌቪዥን የአማርኛ ቋንቋ ስርጭታችን ነው። ለታው ዜና ይዘናል። በቅድሚያም ዋና ዋና ነጥቦች። የሰላም ስምምነቱ ሙሉ በሙሉ ባለመተግበሩ የንግድ ዘርፍ ወደ ነበረበት ደረጃ መመለስ አለመቻሉን የትግራይ የንግድና ዘርፍ ማህበራት ምክር ቤት ገለጸ። የሱዳን ፈጥኖ ደራሽ ኃይል በሲቶች ላይ እየፈጸመ ያለው ጸታው ጥቃት አጠናክሮ መቀጠሉን የተባበሩት መንግስታት ድርጅት ባወጣው ሪፖርት ይፋ አደረገ። ተመልካቾች አሁን ደግሞ በዝርዝር ወደ ምንመለከታቸው ርዕሰ ጉዳይ ወስዳቸዋለሁ። ወደ ቀዳሚ ዜና። የፕሪቶሪያው ስምምነት ሙሉ በሙሉ ባለመተግበሩና ተፈናቅለው በየመጠለያው የሚገኙ ነጋዴዎች ወደ ንግድ ስራቸው ባለመመለሳቸው የንግድ ዘርፍ ወደ ነበረበት ደረጃ መመለስ አለመቻሉን የትግራይ የንግድና ዘርፍ ማህበራት ምክር ቤት ገለጸ። በበርካታ ችግሮች ውስጥ ያለው የንግዱ ማህበረሰብ ለደረሰበት ውድመት በቂ ማገገሚያ ሳያገኝ እዳና ወለድ ክፍል መባሉ አግባብ እንዳልሆነና ከፌደራል መንግስት ፖለቲካ ውሳኔ እንደሚጠብቅም ምክር ቤቱ ተቆማል። ስለሻጎስ ተጨማሪ ያለው። በትግራይ የተካሄደው አውዳሚ ጦርነት በፕሪቶሪያ የሰላም ስምምነት ልባት ካገኘ 2 ዓመት ሊሆነው የሶስት ቀናት እድሜ ብቻ ቀርተውታል። በስምምነቱ ትግበራም የጥይት ድምጽ ከማስቆም ጀምሮ በርካታ የመንግስት አገልግሎቶች እንዲጀመሩ እንዲሁም ከቦታ ቦታ በመንቀሳቀስ ንግድና መሰል ተግባራት ለማከናወን አስችሏል። በዚህም የንግድ ዘርፉ እንዲነቃቃ ማስቻሉን በትግራይ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ በሪሁ ሀፍቱ ይገልጻሉ። ቢያንስ ባንክ ተከፍቷል። ባንክ ውስጥ የነበረን ገንዘብ ማንቀሳቀስ ትችላለህ። ከመሀል ሀገርና ከዛም ውጭ መገናኘት የምትችልበት የኤርፖርት የአውሮፕላን ግንኙነት ተፈቅዷል። ይብዛሚነትም የየብስ ግንኙነትም ችግሮች ቢኖሩትም እሱም መንቀሳቀስ ተችሏል። ሌላው የስልክ አገልግሎት የኢንተርኔት አገልግሎት አልነበረም። እነዚህም በተለይ እስካሁን በጊዜያዊ መንግስት ግዛት ስር ባሉ አካባቢዎች እነዚህ ነገሮች አሉ። ስለዚህ እንደ ፕሪቶሪያ አግሪመንት ለውጦች ብለህ የምትወስዳቸው ነገሮች ከሆኑ እነዚህ ማሰብ ትችላለህ። በተተገበረው የሰላም ስምምነት ነጋዴዎች የንግድ ልውውጥ በማድረጋቸው ከነበረው መዘጋጋትና የአቅርቦት ችግር አኳያ የገበያ መረጋጋት እንዲኖር ሚናው የጎላ ቢሆንም በንግድ ዘርፍ ውድመትና ዝርፊያ የተፈጸመባቸው ነጋዴዎች ወደ ስራ ባለመግባታቸው እንዲሁም ብድር ወስደው ለአመታት ያላንዳች የንግድ እንቅስቃሴ አመታትን ያሳለፉ ቢሆንም ብድርና ወለድ እንዲከፍሉ መወሰኑና የተራዘመው የጊዜ ገደብም አጭር በመሆኑ የንግዱ ዘርፍ በተጠበቀው ደረጃ እንዳያገግም ምክንያት እንደሚሆንም አቶ በሪሁ ተናግረዋል። አሁን ፌደራል መንግስት የብድር መክፈያ ጊዜ ብሔራዊ ባንክ ለ18 ወራት ሰጥቶ ነበረ። ያን 18 ወራት ንግዱ ማህበረሰብ ሳይጠቀምበት እየተቃጠለ ነው። አንድ ወር እና ከዛ ባልበለጠ ጊዜ ነው የቀረው። የራሱ ሀብት የነበረው፣ የራሱ መኖሪያ ቤት የነበረው፣ የራሱ ንግድ ተቋም ሲያስተዳድር የነበረ ነጋዴ ተፈናቃይ ሆኖ ኬንዳ ውስጥ ነው እየኖረ ያለው። የሰው እጅ እየጠበቀ ነው ያለው። እርዳታ ጠባቂ ሆኖ ነው ያለው። ያን ብቻ ሳይሆን እዛ ትቶት የመጣው ሀብቱ ምን ደረጃ ላይ እንዳለ አያውቅም። አለማወቅ ብቻ ሳይሆን ከባንክ ተበድሮ ሲያሰራ የነበረው ቢዝነስ በጦርነት ምክንያት ወድሟል። አሁንም በሱ ቁጥጥር ውስጥ አይደለም። ባንኮች ግን በአድራሻው ይሄኛውን ተበዳሩ ስለሚያውቁ በዚህ ሰዓት የብድሩን መክፈል ወለድንም የመክፈል ጥያቄዎች ማንጋኔ ሆን እያረፈ ያለው ተፈናቅሎ መጠለያ ውስጥ ያለው የንግድ ማህበረሰብ ነው። በርደኑ እየተሸከመ ያለው ብድር እንዲከፍል ወለድ እንዲከፍል ካልሆነ ሀራጅ
እናወጣለን ቋሚ ንብረት እዚህ የተወሰነች ቋሚ ንብረት ከናች በነበረቹ እሷንም የመንጠቅ የሚመስል እንቅስቃሴ ነው የተደረገ ያለውና ይሄ በእንዲህ እንዳለ የሰላም ስምምነቱ ሙሉ በሙሉ ባለመተግበሩ ባልተመለሱ የትግራይ ግዛቶች ያሉ የንግድ ተቋማት ወደ ባለቤቶቻቸው ተመልሰው ወደ ስራ አለመግባታቸውና ባለቤቶቹም ተፈናቅለው አስከፊ ህይወት እየመሩ ያሉበት ሁኔታ ከስምምነቱ በኋላም ቢሆን ለሁለት አመታት መቀጠሉ አሳሳቢ መሆኑና አደራዳሪ አካላት እንዲሆም ተደራዳሪዎች ስምምነቱ ሙሉ በሙሉ እንዲተገበር ሊሰሩ እንደሚገባም አመላክቷል። ችግሩ በመቀጠሉ ምክንያትም የትግራይ ንግድና ዘርፍ ማህበራት ምክር ቤቶች የነጋዴዎችን ፊርማ በማሰባሰብ የብድርና ወለድ አከፋፈሉ ፖለቲካዊ ውሳኔ እንዲሰጥበት ለፌደራል መንግስት ለመጠየቅ እየተንቀሳቀሱ እንደሚገኙም አይዘነጋም። በትግራይ በማኒፋክቸሪንግ ዘርፍ ላይ በደረሰው ከፍተኛ ውድመት ባለሀብቶች ከፍተኛ ኢኮኖሚያዊ ችግር ላይ መውደቃቸው ተናገሩ። ለዚህም መንግስት በልዩ ትኩረት መፍትሄ ሊያበጅልን ይገባል ሲሉም ባለሀብቶቹ ጠይቀዋል። ፍርትና ገቡ ተጨማሪ ያላት። በትግራይ በተካሄደው አውዳሚ ጦርነት ሳቢያ መጠነ ሰፊ ጉዳቶች የደረሱ ሲሆኑ በፕሪቶሪያው የሰላም ስምምነት መሰረት ይህን መልሶ ለመገንባት ቢጠበቅም ከተፈረመ እነሆ ሁለት አመት እንደፈኗል። በቂ የመልሶ ግንባታ ለውጦችም አይታዩም ሲሉ ባይደር ክፍለ ከተማ የሚገኙ በማኑፋክቸር የተሰማሩ አምራች ባለሀብቶች ይናገራሉ። ዝኾነ 2004 የጀመረ አነ ምስማር መስራህ በ2004 ዓመተ ምህረት ነበር ሚስማር ማምረት የጀመርኩት። በጥሩ ሁኔታ ላይ ነበርን። ለ50 ወጣቶችም የሥራ ድል ፈጥሬ ነበር። እስከ ኮሮና ጥሩ ደረጃ ላይ ነበርን። ከዛ በኋላ ጦርነቱም ጀመረ። በቃ ህይወታችን እዛ ላይ ነው ያበቃው። ሰራተኛውም ተበተነ። ምንም ማድረግ አልቻልኩም። ማሽኖቹ በቁማቸው ቀርተዋል። እየተበላሹ ነው። ማንቀሳቀሻ ብር የለም። እንደምታዩት ነው። ልማት ባንክ ባለፈው 78 ሚሊዮን ብር እና በድርህና ጀምር ብለው ይነበር። ይሁንና ይህን ስራ ለማስጀመር በጥቂቱ 300 ሚሊዮን ብር ያስፈልጋል። ስለዚህ አይቻልም። ትግራይ ሆነስ አዲስ አበባ ለችዝና ምንስዳድ ጀምርና ነርናይና ከትግራይ በዘለለ ወደ አዲስ አበባ ችዛ ቀርብ ነበር። ይሁንና በጦርነቱ ሳቢያ በርካታ ውድመትና ስርቆት ደርሶብናል። በርካታ ሰውም የሥራ ዕድል ፈጥረን ነበር። አሁን ላይ ግን ለመንቀሳቀስም አልቻልንም። ማሽኖቹም ተበላሽተዋል። ተስፋ የሚሰጥ ነገር እየታየን አይደለም። እንቅፋትን እያደረን ነው። የበርካታ ወጣቶች ዕድል ሥራ የዘጋው ይህ ውድመት ከራሳቸው አልፈው ለሀገር ልማት ግብር በመክፈል ሁነኛ ሚና ይጫወቱ እንደነበር የገለጹት ባለሀብቶቹም በአሁን ሰዓት ግን ትልቅ ማነቆ የሆነባቸው የልማት ባንክ ዕዳ ባልተሰራበት እስከነወለዱ ክፈሉ መባላቸው መሆኑንና ይህ ደግሞ አግባብ አለመሆኑ መንግስት ተረድቶ ፖለቲካዊ ውሳኔ ሰጥቶ ወደ ስራቸው እንዲመልሰን ሲሉ ጥሪያቸውን አቅርበዋል። አውራ ማነቆ ሆይነኔ ባንክ ዕዳ የባንክ ዕዳ ገና አሁን ትልቅ ማነቆ የሆነን የባንክ ዕዳ እስከነወለዱ ክፈሉ መባሉ ነው። ይህ ራስ ምታት ነው የሆነብን። በዚህ ሁኔታ የባንክ ዕዳ መክፈል የማይታሰብ ጉዳይ ነው። መንግስት ፖለቲካዊ መፍትሄ ሊሰጠን ይገባል። ወደ ስራ ለመግባት ግን በትንሹም መጀመር እንችላለን። በጦርነቱ ሳቢያ ውድመት የደረሰባቸው ተቋማት ወደ ስራቸው ለመመለስ ጥረት እየተደረገ ነው ያሉት የአይደር ክፍለ ከተማ የማኑፋክቸር ዘርፍ ኃላፊ አቶ ገብረስላሴ ብርሃንም ሆኖም ችግሩን ለመፍታት ከአቅም በላይ በሆኑ ጉዳዮች ላይ የክልልና የፌዴራል መንግስታት ትኩረት ሰጥተው ሊሰሩበት ይገባል ብለዋል። ታየድ ሊሆም ዝብል ክንደ ምን ያስፈልጋቸዋል? ለስራው የሚያስፈልገው ብር ምን ያህል ነው የሚለው ጥናት አድርገን 4 ጊዜ ልከናል። ማድረግ የምንችለው ይህ ነው። ጉዳቱም ምን ያህል መሆኑን የጠፋባቸው ሳይቀር ልከንላቸዋል። ሆኖም የመጣ መፍትሄ የለም። ይህ ትኩረት ያስፈልገዋል። በትግራይ የንግዱ ማህበረሰብ በተደጋጋሚ እየተጠየቁ ያሉትን የባንክ ዕዳና የወለድ ወለድ የፌዴራል መንግስት ፖለቲካዊ መፍትሄ እንዲሰጣቸው በቅርቡ በመቀለና በተለያዩ የትግራይ ዞኖች መድረኮች ማካሄዳቸው ይታወሳል። በ947 ሄክታር መሬት ላይ በ15 ማህበራት ለተደራጁ ከ2800 በላይ አርሶ አደሮች ተጠቃሚ የሚያደርግ ምርትና ምርታማነትን የሚያሳድጉ የሰብል ዝርያዎችን የመፍጠር የማሻሻልና የማላመድ ተግባራት እያከናወነ እንደሚገኝ የትግራይ ግብርናና ምርምር ኢንስቲትዩት አስታወቀ። ባሉት 9 የምርምር ማዕከላት በእንስሳት ሀብት ልማት፣ በተፈጥሮ ሀብት ጥበቃ፣ በደን ልማትና በመሬት ለምነት የምርምር ተግባራት በመከናወን ውጤታማ ስራዎች እየሰራ መሆኑን ኢንስቲትዩቱ ገልጸዋል። ስለሽ ሀጎስ ተጨማሪ አለው።
የትግራይ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ገብረ አምላክ በዛብህ ኢንስቲትዩቱ የግብርና ምርትና ምርታማነትን የሚያሳድጉ ከስነ ምህዳሮች ጋር ተስማሚ የሆኑ በርካታ ውጤቶችን በማፍለቅ ለተጠቃሚ አርሶ አደር ድጋፍ እያደረገ እንደሚገኝ ይገልጻሉ። አሁን በተለይ በ2017 ዓመተ ምህረት በ2016 ጀምሮ ማለት ነው ጥሩ ስራዎችን እየሰራን በተለይ በ9 ማዕከላት የሁለቱም የሞራ ማዕከላት እየሰሩ አይደለም ግን እስከ አለማጣ ያሉ ማዕከሎቻችን ስራዎቹን በዚህ ፖስት ዋር በመነለው ገበሬውን ማከም አለበት ተመራማሪውም ራሱ ማከም አለበት አትሊስት እስከ ሪሃብሊቴሽን ስራዎችን ስራ ብለን ስራዎችን እየሰራን ያለነው በዚህ ክረምት በጣም ብዙ በሰፊ በ947 ሄክታር የዘር ማባዛት ስራዎች የዘር እጥረት ስላለው ገበሬ መስራት ስራዎች መስራት ጀምረን በጣም ጥሩ ስራ እየሰራን ያለ ነው። ከፕሪቶሪያ ሰላም ስምምነት በኋላ ኢንስቲትዩቱ ከፌደራል የግብርና ቢሮ ኢንስቲትዩትና ከኦሮሚያ ክልል ግብርና ምርምር ኢንስቲትዩት የተደረገለት ድጋፍ የተሻለ ምርታማነት እንዲያገኝ የሚያስችሉ የዘር ማባዛት ስራዎች መሰራታቸውን ዶክተር ገብረ አምላክ አክለዋል። ከፌደራል ጋር ኮሚኒኬት ማድረግ ጀመረን። የኢትዮጵያ ግብርና ምርምር የኦሮሚያ ግብርና ምርምር በጣም ብዙ ቴክኖሎጂዎች ብዙ ስራዎች አገዙን። በአዝርዕት ልጀምርና በአዝርዕት ቅድም እንዳልኩት የነበሩን የለቀቅናቸው ዝርያዎች አሉ። በጣም ብዙ እስከ 40 ዝርያዎች ለቀናል ባይዘ። ስለዚህ እነዚህ ዝርያዎች እንዳይጠፉ መያዝ ነበር ማቀብ ነበረብን። ስለዚህ እነዚህ ዝርያዎች በተጨማሪም 2 ዝርያዎች በአክሱም ግብርና ምርምር ማዕከል የጤፍና የሽምብራ ለቀናል። በዚህ ከፖስትዋር ማለት ነው ከጦርነቱ በኋላ ግን በማባዛቱ ቅድም እንዳልኩት በብዛት ማባዛት ስላለብን አንዱ የጤፍ ነው። በሰፊው በአክሱም ግብርና ምርምር ማዕከል በሰፊው እየሄድንበት ያለ ነው። ሁለተኛ የማሽላ ነው። ሶስተኛ በአለማጣም በስንዴ ነው። አራተኛ በበቆሎ እንዲህ እና ሌሎችም ምንሰራቸው የማባዛት ስራዎች አሉ። የትግራይ ግብርና ምርምር ኢንስቲትዩት ውድመት አስተናግዷል ያሉት ዶክተር ገብረ አምላክ በዛብህ የትግራይ አርሶ አደር ምርታማነት ለመጨመርና ዘርፉን በቴክኖሎጂ ለማዘመን ድጋፎች ሊደረጉ እንደሚገባ ጥሪ አቅርበዋል። ጦርነቱ ከመጣ በኋላ የሌላው ኢንፍራስትራክቸር እንደወደመው የትግራይም የምርምርም የጦርነቱ ሰለባ ሆነ። 11 ማዕከሎች አሉን። 11 ማዕከሎች እንዳለ መኪናቸው ንብረታቸው ሁሉም ነገር ወድመዋል። እኛ በጦርነት የተጎዳ ማህበረሰብ አለን። በግብርና ነው የሚተዳደረው ማህበረሰባችን። ይሄ በግብርና የሚተዳደር ማህበረሰብ 83% በላይ ነው በግብርና የሚተዳደረው። ቴክኖሎጂ ያስፈልገዋል። ይሄ ቴክኖሎጂ ደግሞ ያጭርም የረጅም ጊዜ ሊሆን ይችላል። ይሄ በኢንስቲትዩቱ አቅም ብቻ የሚፈታ ላይሆን ይችላል ለጊዜው። ስለዚህ ይሄን ለመፍታት በምናደርገው ጥረት የሁሉም አካል ትብብር ይፈልጋል። ብርም ሊሆን ይችላል ወይም ደግሞ ነዋያትም ሊሆን ይችላልና በዚሁ ተጋግዘን እንድንሰራ ጥሪዬን አቀርባለሁ። በትግራይ ሰሜን ምዕራብ ዞን እየጣለ ባለው ወቅትን ያልጠበቀ ዝናብ በደረሱ ሰብሎች ላይ ጉዳት ያደረሰ እንደሆነና አርሶ አደሩ ሰብሉ በመሰብሰብ ሊረባረብ እንደሚገባ ተገለጸ። ይህ ወቅት ያልጠበቀ ዝናብ እንደ ድል በመጠቀም ቶሎ የሚደርሱ ሰብሎች ዘሮች በመዝራትና የመስኖ ልማት ስራዎችን በመስራት አርሶ አደሩ ሊሰማራ እንደሚገባም ዞኑ ጠቁሟል። ዘገባው የመለስ አባሪ ነው። ታሪክ ፍሳ ተመልክተዋለች። የክረምቱን ዝናብ ተስፋ አድርጎ ማሳውን በዘር የሸፈነው አርሶ አደር በተቃራኒው ዝናቡ ወቅቱን ባልጠበቀና ሰብሎች በሚደርሱበት ወቅት ከጣለ በሰብሎች ላይ የሚደርሰው አደጋ ከፍተኛ ነውና ለአርሶ አደሩና አጠቃላይ ለማህበረሰቡ ስጋት መሆኑ አይቀርም። ታዲያ ከሰሞኑም በአብዛኛው የትግራይ ሰሜን ምዕራብ ዞን ወረዳዎች ከፍተኛ የሆነ ወቅቱን ያልጠበቀ ዝናብ እየጣለ በመሆኑ በደረሱ ሰብሎች ላይ ጉዳት እያስከተለ እንደሚገኝ የዞኑ የኢኮኖሚ ጉዳዮች አማካሪ አቶ ክብሮም ብስራት ይገልጻሉ።
درجة أو كل وردات هتلكاب تقول سمالكو يا لو كتو يزن نبي اللون زناب بخل وردات بمي بالملكو كبار قدات أياس كتلني اللون أهوني من الجنيو سنبلا كبابي سيهون ليوسف راو معبالك أبالي أكبابيني اللنو اندمن ملكتهم هايلن يا زنابنو يزن نبو بخل وردات بيك أنو بمي بالخونيتا زناب أيزن نبني اللون بزيم سابيا بتيفنا سليت عزر اتلاي كفتن يا قدات أياس كتلنو بتلي بلعلي أديابو سيمتي أديابو سنبلا أسجدنا زانا كبابيو تشالو أزر اتوش در سوال آهون يمي تاجر بتوقتنو تاديا بزي وقت زناب سيزنب سابلو أيرقفنو مريتوم بزناب مكنيات سلاج أكي أرسوات درو لماج أدم يتشجر بات خوني تاني اللو يمي ترولو جيد اقواماو چندم ياساجد قوانم زنابون دمي قدلنو يالو تآتو كبروم يهدقمو بدر رسو سابلو تلاي يمي اسكتلو قدات كباد نو يلالو باندان دا كبابيوش لماج ريال در رسان أزر اتمال كتف الناسليت أنصار سيتاي بماشلنا داغوساي يميا درسون قدات بتو سنة ملكو يتشالنو بوان نينت أهون يمياس جغرونا غربينور مترولوجي ندمياسا يوكهونا يهزناب كتاي مخونونو يمي تاكومو يدم مناو شفانم سفينا اللو سلزيه يه تلك سغاتن يميدق انو ارسو ادروچ يدرسو سبلوچن تولو بمسبسب اندشمبرانا ليلوچ يمسنو لمات سراوچن بمسرات يميدرسباچون گودات زنابون اندملكا ماغاطامي بمتقم لماكاكاس يتسرا اندهونم نو يزونو يي اكونومي گوداوچ اماكاري اتو كبروم بسرات يميناگروت ودياونا عطيدوم عطر زشفون حرستون اللوية عند سمين معراب زون اهون مادرق اللبن يدرسو سبلوش ياج ادن شمبرا مزراتنا يالو يمسنو كبابيوش فولو اي يالمان زنابو اندمل كامدل لنتك امبتي قبال ارسوا درون دمنايو تومو يادرنو سلخونم يدرسون سبل اجدو شمبرا بمزرات يمدرسون ايكونومي قدات ما كاكاس يچالال امناين برنن ترو تمكرو اهونم لنتك امبتي قبال يوج زينا السودان يسودان فتنو دراش حيل بسيتوش لاي يفلس اميالوج اتاوت اكاتاتن اكرو مكتلون يتباب بروت منغستات درجيت باوت او ريپورت يفادر راگن بودنو بقدائي لاي ملاش بايساتم كزي قدم بادرگيتو مرمران دمي كهيدنا وانجلو نيوشن تهت اياكي لامادرق وطنيا مهونو غلط اونا بار سلومنا سملاش زرزران لو The United Nations investigation has said that rape is widespread in Sudan's civil war accusing paramilitaries especially of committing sexual violence የሱዳን ፈጥኖ ደራሽ ኃይል አርኤፍ በሲቶች ላይ እየፈጸመ ያለው ጾታዊ ጥቃት አጠናክሮ መቀጠሉን የተባበሩት መንግስታት ድርጅት ባወጣው ሪፖርት ይፋ አደረገም እንደ የተባበሩት መንግስታት ድርጅት ሪፖርት ከሆነም በፈጥኖ ደራሽ ኃይሉ ድሚያቸው ከ8 እስከ 75 የሆኑት ሴቶች የጥቃቱ ሰለባ መሆናቸው ገልጸዋል ሴቶቹ መደፈርን ጨምሮ በርካታ ዘግናኝ ጥቃቶች እየደረሰባቸው እንደሚገኝ የገለጸው የተባበሩት መንግስታት ድርጅት ሪፖርት ይህም ወንተብሎ የሚፈጸምና ህዝቡ ለማሸበርና ለ ጣት እንደሆነ በተባበሩት መንግስታት ድርጅት የፋክት ፋይንዲንግ ሚሽን ሰብሳቢ የሆኑት መሐመድ ቻንዴ ኦቶማን ገልጸዋል በዚህ ጉዳይ ላይ ምላሽ እንዲሰጥ በተባበሩት መንግስታት ድርጅት የተጠየቀው የሱዳን ፈጥኖ ደራሽ ኃይል አርኤስኤፍ መልስ ባይሰጥም ከዚህ ቀደም ግን በተባለው ጥቃት ምርመራ ለማድረግ ቆርጠኛ መሆኑና በዚህ ወንጀል የተሳተፉት አካላት ተጠያቂ ለማድረግ እንደሚሰራ ገልጾ ነበር የሱዳን ፈጥኖ ደራሽ ኃይል አሁን በስፋት በተቆጣጠረው ምዕራብ ዳርፉር በሚገኙ የማሳሊት ማህበረሰብ ከአረብ ሚሊሻ ጋር በመተባበር የዘርጭፍጨፋ በመፈጸምም ተከሷል በሱዳን የርስ በርስ ጦርነት እየተሳተፉ ያሉት ሁለቱም ኃይሎች ማለትም የሱዳን ጦርና የሱዳን ፈጥኖ ደራሽ ኃይል አርኤስኤፍ ህፃናትን ለጦርነት መመልመል በሰብአዊ መብት ጥሰት ማሰቃየትና አሰቃቂ እስር በመፈጸም በተባበሩት መንግስታት ድርጅት የተወነጀሉ ሲሆን ጦርነቱ በአስቸኳይ እንዲያቆሙም ጥሪዎች እየቀረበላቸው ይገኛል ምንም እንኳን 18 ወራት ያስቆጠረው የሱዳን የርስ በርስ ጦርነት በዩክሬንና ጋዛ ጦርነት ምክንያት በቂ ትኩረት ባያገኝም በሺዎች የሚቆጠሩ ዜጎች ለሞትና ለበሽታ እንዲሁም ለረሃብ የዳረገና ከ11 ሚሊዮን ሱዳናውያን ደግሞ ለስደት የዳረገ በዓለም ከተከሰቱት ጦርነቶች ከፍተኛ ሰብአዊ ቀውስ ያስከተለ ጦርነት እንደሆነ የተባበሩት መንግስታት ድርጅት ሪፖርት ያመለክታል የተለያዩ የውጭ ኃይል ተዋናዮች እየተሳተፉበት እንደሆነ የሚነገርለት የሱዳን የርስ በርስ ጦርነት በሀገሪቱ ረሃብ በከፍተኛ ሁኔታ እየተስፋፋ ሲሆን ለዚህም የዓለም ማህበረሰብ ለችግሩ አፋጣኝ ምላሽ እንዲሰጥ ከፍተኛ ጫና እየተደረገበት ይገኛል
كزتنا بلاي فلسطيماوي يعني قدلو يه إسرائيل تقال تاسقاك إستل أمريكا غلازاج أمريكا وچه قدائي منيسر قلاق باي ماتيو ميلر باهو نكستاد هزاراتن جمرو برقات تازي قوش يوات بمتفاتو هاقرات شون داس عصبات غلطوال مازاو مكونن تجمعني اللاتز Somehow, this man has to find a way out. There is no machinery in northern Gaza to cut these steel bars. በሰሜን ጋዛ በኢት ላሂን ከተማ ላይ እስራኤል በፈጸመችው አየር ጥቃት ቢያንስ 93 ሰዎች መገደላቸው የጋዛ የጤና ሚኒስትር አስታወቀ ሲል BBC ዘግቧል። ይህን ተከትሎም አሜሪካ አሰቃቂ ስትል መፈረጇንም ዘገባው አመላክቷል። የነፍስ አድን ሰራተኞች ባለ 5 ፎቅ የመኖሪያ ህንጻ መመታቱን የገለጹ ሲሆን በማህበራዊ ሚዲያ የተሰራጩ ቪዲዮዎች ደግሞ በብርድ ልብስ የተሸፈኑ በርካታ አስከሬኖች አሳይቷል ያለው ዘገባው የእስራኤል ጦር በቤት ላሂን አካባቢ በሰላማዊያን ሰዎች ላይ ጉዳት ማድረሱም እየተገለጸ ይገኛል ያደጋው ዝርዝር ሁኔታ እየተጣራ መሆኑንም አክሏል የእስራኤል መከላከያ ሰራዊት ባለፉት 2 ሳምንታት ወረራ ባካሄደባቸው በሰሜን ጋዛ በተለይም በጃባሊያ ቤት ላሂንና በቤት ሃኖን አካባቢ ሲንቀሳቀስ መቆየቱም ተገልጿል በአቅራቢያው የሚገኘው የጃባሊያ ካማል አድዋን ሆስፒታል ዳይሬክተር የሆኑት ሁሳም አቡ ሳፊያ ለኤኤፍፒ የዜና ወኪል እንደተናገሩት ህፃናት በሆስፒታል ህክምና እየተደረገላቸው ሲሆን በሐኪሞችና በመድኃኒት እጥረት ምክንያት ህሙማን ለማከም እየታገሉ መሆኑንም ገልጿል ሰራዊቱ የህክምና ቡድናቸውንና ሰራተኞቻቸውን ከሰረ በኋላ ከመጀመሪያ እርዳታ መስጫዎች ውጪ በካማል አድዋን ሆስፒታል ውስጥ ምንም የቀረ ነገር የለም ብሏል ዳይሬክተሩ ሆስፒታሉን የሐማስ ተዋጊዎች እየተጠቀሙበት ነው በሚል የእስራኤል ጦር ባለፈው ሳምንት ወረራ መፈጸሙም ተገልጿል የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ማቲው ሚለር በአሁኑ ክስተት የዜጎች ህይወት በመጥፋቱ ሀገራቸው በጣም እንዳሳሰባት ገልጿል የሐሰቃቂ ውጤት ያስከተለ አሰቃቂ ክስተት ነውም ብሏል በጥቃቱ በርካታ ህፃናት የመሞታቸው ዘገባ መኖሩም ጠቁሟል በአሁኑ ጥቃት በሲቪሎች ላይ በደረሰው አሳዛኝ ጥቃት ምክንያት ይህ ጦርነት ለምን መቆም እንዳለበት የሚያሳይ ሌላ ምስክርነት ነውም ብሏል ሚለር እስራኤል በሰሜን ጋዛ የምታደርገውን ወረራ ሐማስ እንደገና እንዳይሰበሰብ ለመከላከል ታስቦ ነው ስትል ብትገልጽም ሐማስ ግን እንደማይቀበለው አስታውቋል ያለው ዘገባው ጦሩ ማክሰኞ በሰጠው መግለጫ በጃባሊያ 40 አሸባሪዎችን መግደሉም ገልጿል በማዕከላዊ ጋዛ ደግሞ ባለፉት 24 ሰዓታት በወታደሮቹ አቅራቢያ ፈንጂ ለመትከል የሞከሩትን ጨምሮ ብዙ አሸባሪዎች አስወግጃለሁ ብሏል በሰሜናዊ የጋዛ ሰርጥ ከባድ ሰብአዊ ቀውስ ያጋጠመ ሲሆን በመቶ ሺዎች የሚቆጠሩ ሰዎች የከፋ ህይወትን ለመምራት ተገደዋልም ብሏል የተባበሩት መንግስታት የሰብአዊ መብት ኃላፊ ቮልከር ተርክ አርብ ዕለት በሰጡት መግለጫ የእስራኤል ጦር መላውን ህዝብ ለቦምብ ጥቃት ለከበባና ለረሃብ አደጋ እያጋለጠ ነው በማለት የፍልስጤም ታጣቂ ቡድኖች የተፈናቃዮችን መጠለያዎችን ጨምሮ በሰላማዊያን ሰዎች መካከል የተንቀሳቀሱና ሰላማዊያን ዜጎች ጉዳት ላይ የጣሉ መሆኑ ተቀባይነት እንደሌለው አስታውቋል በመጨረሻም የሰው ልጅ በተፈጥሮ ሀብት ላይ በረቀነው አደጋ በመድራችን ላይ ባሉ ፍጥራን ላይ ትልቅ አደጋ መደቀኑን የተባበሩት መንግስታት ድርጅት ያካሄደ ባለው 16ኛው የአየር ንብረት ለውጥ ጠቅላላ ጉባኤ አስታወቀ። በተፈጥሮ ሀብት ላይ ጉዳት ያደረሱ ወገኖች ጉዳት ካደረሱ አካላት ጋር እኩል ተጎጂ የሆኑ መሆናቸው ኢፍትሃዊ ነው ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ገልጸዋል። በጉባኤው የተባበሩት መንግስታት ድርጅት የአየር ንብረት አጠቃላይ ጉባኤ ተፈጥሮ ሀብት የሚንከባከቡ ወገኖች የሚሸለሙበት እንዲሁም ጉዳት የሚያደርሱ አካላት ላይ ተጠያቂነት እንዲኖር የሚደነግግ ህግ ማጽደቁም ተገልጿል። የተፈጥሮ ሀብት መጠበቅ የ21ኛ ክፍለ ዘመን ትውልድ ዋና ተልእኮ በሚል መሪ ሐሳብ በኮሎምቢያ ካሊ ከተማ እየተካሄደ ያለው ጉባኤ የተፈጥሮ ሀብት ብዝሃነት ለመጠበቅ አራት አቅጣጫዎች ለይቶ ማስቀመጡም የተባበሩት መንግስታት ድርጅት መግለጫ ያመላክታል። ተመልካቾች ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን የሰዓት ዜናዎችን በዚህ ፈጸምን በያላችሁበት ጤና ይስጥልኝ